ተረተረት የላም በረት በአንድ ውቀት በአንድ አካባቢ የሚኖሩ አንድ ዝሆና አንድ አውራ ዶሮ ነበሩ። ዝሆኑም ሁልጊዜ በትልቅነቱና በጥንካሬ በመኩራራት ተወዳጅ ለመሆን ይሞክር ነበር። አውራ ዶሮው ግን በመጠን ትንሽ ቢሆንም በብልጠት ግን ዝሆኑን ይበልጠው ነበር። ታዲያ አንድ ቀን በልጡ አውራ ዶሮ ዝሆኑን እንዲህ አለው፣ አንተ ጥልቅ ነኝ፣ በትልም ጥልቅ መሆን ማለት ምንም ማለት አይደለም። አንጎል እንጂ መጠን ምንም ዋጋ የለውም አለ። ዝሆኑ ግን አየ፣ አንተ ትንሽ እንስሳ ነህ፣ ከኔ ጋር ልትወዳደርም ሆነ ልትስተካከል አትችልም። በዚህ ማፈር ይገባ ነበር አለው። ዶሮው ግን ነው እንዴ? ስማ፣ እንዲያውን ክኔና ካንተ ጎበዙን ለመለየት ለምን ብዙ ውሃ በመጠጣት አንወዳደር አለው። ዝሆኑም በአውራ ዶሮ ሀሳብ ተስማምቶ ወደ አንድ ትልቅ ወንዝ ተያይዘው ወረዱ። ውድድሩም ሲጀመር ዶሮ ምንቃሩን፣ ዝሆኑም ኩምቢውን ውሃ ውስጥ ከተው መጠጣት ጀመሩ። ሆኖም ግን በልጡ ዶሮ ውሃው እየጠጣ አልነበረም። ምንቃሩን ብቻ ውሃው ውስጥ አድርጎ እየከፈተ ይገዛው ነበር። ዝሆኑ ግን ውሃውን መጥቶ ተጥቶ ሆዱ አበጠ። በጨመረሻም በጠጣው ውሃ ብዛት የተነሳ ፈንድቶ ሞተ። ልጆች፣ ይህ የሚያሳየው በመጠን ጥልቅ መሆን ሳይሆን ብል መሆን የተሻለ መሆኑን ነው የሚያሳየው። ተረትን መልሱን አፍን በዳቦ አብዙ። ቻው።